በመቀጠል የሚቀርበው ሶስቱ ጻድቆች የተሰኘ የሊዮ ቶልስቶይ ድርሰት ምጥን ትርጉም ነው። ቀኑ ያማረ ነው። ንፋሱ ለጤና የተመቸ፣ አየሩም ለጉዞ ተስማሚ። አንድ ሰባኪና ብዙ ምእመናንን የያዘችው መርከብ ከሐይቁ በሌላኛው ዳርቻ ላይ ወደሚገኘው ገዳም ጉዞ ጀምራለች። ሰባኪው ሊሰብክ ምእመናኑም ቦታው የተቀደሰ ነው ተብሎ ስለሚታመን ጸሎታቸውን ሊያደርሱ ከመካከላቸውም ለቦታው ነባር ከመሆኑ የተነሳ ይመራቸው ዘንድ ኑሮውን ባሳ ንግድ ላይ የመሰረተ አጥማጅ አለ። ትንሽ እንደተጓዙ ምእመናኑ ከበው አሳ አጥማጁን በጉጉስ ሲያደምጡ የተመለከተው ሰባኪ በሁኔታው ግራ ተጋብቶ እንዲህ የሁሉንም ጆሮ የማረከው ወሬ ምን እንደሆነ ለማወቅ ወደ እነርሱ ተጠጋ። እናም እንዲህ አላቸው፣ መንፈሳችሁን ካልበተንኩት በቀር ይህ ሰው ስለሚናገረው ነገር ብታሳውቁኝ እወዳለሁ። ከመካከላቸውም አንዱ መለሰ፣ ይሄ ሰው እየተናገረ ያለው ስለ ጻድቆቹ ነው። ስለ የትኞቹ ጻድቆች? ይህንን ከተናገረ በኋላ ፊቱን ወደ አጥማጁ አዙሮ፣ እስኪ ጻድቅ ስለምትላቸው ሰዎች ንገረኝ፣ ስትጠቁማቸው የነበረውስ ምንድን ነው ሲል ጠየቀው። አጥማጁም መለሰ፣ እየጠቆምኳቸው ያለው ያንን ደሴት ነው። ይታያል፣ ሦስቱ ለነፍሳቸው ያደሩ ጻድቆች የሚኖሩት እዚያ ነው። የቱን ደሴት ነው የምትለኝ? ምንም የምታየ ነገር እኮ የለም። ይኸውልህ፣ በጣቴ ትይዩ በቀጥታ ተመልከት። የሆነ የተባዘተ ጥጥ የሚመስል የተከመረ ደመና ይታያል። ልክ በሱ በቀኝ በኩል አይታየም? ትንሽ ራቅ ብሎ ሰባኪው በጥልቀትና በትኩረት ከተመለከተ በኋላ አይታየኝም። ለማንኛውም ደሴቱን እንተወውና ስለ እነርሱ ንገረኝ፣ ምንድን ናቸው ጻድቆች? እንዲህ አፈን ሞልተ ጻድቅ ስትል አይታቸዋል? አዎ፣ ከጥቂት ዓመታት በፊት ወደ ገዳሙ ጉዞ ሳደርግ ጀልባዬ በማዕበል ተመታ ራሴን ስቼ ነበር። ስነቃ ራሴን ያገኘሁት እነሱ ከሚኖሩበት ደሴት ላይ ነበር። እንዲህ ዛሬም ከፊታችሁ ለመቆም የበቃሁት በእነርሱ እርዳታ ነው። እናም ያን ያቻችኋለሁ። ሦስት ናቸው። አንደኛው አጭርና ከወገቡ እንደ ደጋን የታጠፈ ነው። የለበሰው የሰባኪ ልብስ ሲሆን በዕድሜ ከሁሉም ይልቃል። ስገምት ከመቶ ዓመት በላይ ነው። ሳቂታና እንደ ሰማይ መላእክትን ፊቱ የሚያበራ ነው። ሁለተኛው ቁመቱ መካከለኛ ነው። እርሱም ቢሆን በዕድሜ ትልቅ ነው። የለበሰው አዳፋ ካፖርት ሲሆን ጉልበቱ ጠንካራ ነው። ይገርመሃል፣ ጀልባዬን ሲያነሳት የስንጥር እንጨት ያህል ነበር የቆጠራት። ይህም ሰው ያው እንደ መጀመሪያው ትሑትና ሳቂታ ነው። ሦስተኛው ረዥም ሲሆን ሐፍረቱን ከሚሸፍንበት ጨርቅ በቀር ራቁቱን ነው። ጺሙ ከጉልበቱ ይደርሳል። ለመሆኑ ምን አናገሩ? ብዙም አላናገሩኝም። ሁሉንም ሥራቸውን ለማለት በሚያስደፍር ሁናቴ የሚሠሩት በዝምታ ነው። እርስ በርሳቸው ብዙ ቃላትን አይለዋወጡ። ካወሩም የተመጠኑ ቃላትን የሚናገሩት። ነገሩን ለማወቅ ያለው ጉጉት በልቡ ውስጥ ፋታ ስለነሳው ምዕመናኑን ይቅርታ ጠይቆ ወደ ገዳሙ መሄዳቸው ቀርቶ ወደ ደሴቱ አመራ። አመሻሽ ላይ ደረሱ። ደሴቱ ላይ ባረፉ በጥቂት ደቂቃ ውስጥም ሦስቱን ጻድቆች አገኟቸው። ጻድቆቹም ለጥ ብለው እጅ በመንሳት ሁሉንም ባንዴ የእንኳን ደህና መጣችሁ ሰላምታ ሰጧቸው። ሰላምታቸውን አስተካክሎ ተቀብሎ ምላሹን በቅጡ ሳይመልስ ሰባኪው ንግግር ጀመረ። እናንተ ለፈጣሪ ያደራችሁ ሰዎች ሆይ እንደምን አላችሁ? እኔ ሰባኪ ነኝ። እግዚአብሔር ሰዎችን ወደ ቀና መንገድ በቃሉ መልስ ዘንድ ይቀባኝ። ንገሩኝ እስኪ ወደ አምላካችሁ የምትጸልዩት ምን እያላችሁ ነው? ከሁሉም በዕድሜ የገፋው ፈገግ አለና እንዲህ አለው፣ እግዚአብሔርን እንዴት እንደምናገለግል አናውቅም። እኛ የምናገለግለው ራሳችንን ነው። እንዴትስ እያላችሁ ትጸልያላችሁ? አንተም ሦስት ነህ፣ እኛም ሦስት ነን፣ በረከት ኃይልን እንለዋለን። ሰባኪው ሳቁ መጣ። ከዚያም እንዲህ አላቸው፣ ወደ እግዚአብሔር የሚጸለይ ጸሎት እንዲህ አይደለም። ከእርሱ በተሰጠኝ ሥልጣንና መቀባት የተነሣ
كزاري جمرو تسألو تاستمراتشو هلو يما استمراتشو مسألو تنديو كالبي فلك أسايون كدوس مسعاف لأي سفرانو النرسوم الشالوت ارسوم بما استمارو غفابت أباتاتشين هوي بلو أباتاتشين هوي أو بسمايات يمتنور بسمايات يمتنور اندي يالا يهنن سألوت بكالات شوز كمج أرشاوز كيزو درس اندي دقاق موت بمادرق استناتشو يزو تالبلو سياسبم فزمو مزنگات اندل اللباتشو استنققواتشو تسنابتواتشو هيدا وده قداموم بمركبو قوزون جمرة مقواز بجمرة بدكي ساعتوست بفتنات يمي قواز برهاني مسلنگر كدسيتو اكتاج اتملكته اسكيك أربو درسكن من اندهونا لمقم متال تشالو منبر بات اهم سيكارو تقل لياتشو ببهارو لاي يروتو يمتوت سوستو سادكوش نبرو اينو لما مناكاتو كدنقات انا كاقراموتو تلاكو تنش ودلبو سيمالست ايكاتشو سلامن ودني متاتشو نرسو مالوت يتو ددكو يكزيابي راقل غاي هوي يكربلن ياستمار كان سألو تفابن اتفافو من ديهنو بجمّريا كتالوتو عندو كالتفابن هلو نمتتن تكورتات چنن ارسون بماستاوس لايسن نادرق دمو ليلانيو تفابن اندين دي يالو هلو متفابن باكن فكادكو ناستمرن سباكيوم ملسا سلدفرتي كربلون بس الوتات چوم ماسبون يرسات چو سالوت لنجانجي لنان تاسفلغا چوم يك أدامون سالوتات چون ساليو استويبك أجوال